Artis Asra Sanin Sabaste. ይህ የአዲስ 1879 የራስጌ ማስታወሻ ነው። በዚያድ ባሬ የሚመራው የሶማሊያ ጦር በውስጥ ባንዳዎች እየተመራ ጀግና ወታደር ላይ የማይሆኑ ወሬዎች እያሰሩ በተከፈተለት መንገድ ጦሩን እያባረረ ጅግጅግ አደረሰ። ይህን ዜና የሰሙት ሊቀመንበር መንግስቱ ኃይለ ማርያም በፍጥነት ካራማራ ላይ በመገኘት እንዲህ ያለ ሽሽት ያስተማራችሁ ማን ነው በማለት ወደ ኋላ እያፈገፈገ የነበረውን ጦር ባለበት እንዲቆም አደረጉት። አገርህን ለማን ጥለህ ነው የምትሸሸው? መሬትህን ለማን ሰጥተህ ነው የምትመለሰው? ተመልሰህስ መግቢያህ ወዴት ነው በማለት ሲናገሩ ወታደሮቹ ጓድ መንግስቱን በማየታቸው ተደሰቱ። ወዲያውም የሆነውን ሁሉ ነገሯቸው። ወደ ኋላ ለመመለስ ያስገደዳቸውን ምክንያት አብራሩላቸው። ጓድ መንግስቱ ያላችሁት ሁሉ እውነት ነው። የሆነውን ሁሉ ደርሰንበታል። እዚህም የመጣሁት ለችግሩ መፍትሄ ለመስጠት ነው በማለት ወታደሮቹን ተመለከቷቸው። ወኔያቸው ልዩ ነው። የሀገራቸውን ዳር ድንበር ለማስከበር በፍጹም ቆራጥነት የተሰለፉ ናቸው። እናንተ የኢትዮጵያ ወታደሮች፣ የኢትዮጵያ ጠባቂዎች ናችሁ። በወሬ ባሉባልታ የማትበገሩ ቆራጦች መሆናችሁን ማወቅ አለባችሁ። በየዘመናቱ ኢትዮጵያን አሳልፈው የሚሰጡ ባንዳዎች በጉያችን ተሸሽገው የሚያደርጉትን እናውቃለን። እነርሱን በሚገባቸው ቋንቋ እናናግራቸዋለን። አሁን ግን ጥጋብ፣ እብሪት፣ ማናለብኝነትን ይዞ ባለታሪኳን ኢትዮጵያን የወረረውን ጦር ጥጋቡን አስተንፍሰን ከእብሪቷን ላቀን ማናለብኝነቱን ልክ አስገብተን እኛ ቆራጦቹ የኢትዮጵያ ልጆች መሆናችንን ማሳየት አለብን። ካሁን በኋላ መሬታችንን ሰጥተን ሳይሆን አስለቅቀን በመሬታችን ላይ የሀገራችንን ሰንደቅ ዓላማ እናውለበልባለን። ካራማራን የጠላቶቻችን መቀበሪያ ብቻ ሳይሆን ዳግመኛ ምኞት እንዳይኖራቸው አድርገን እንቀጣቸዋለን። ይህን የምታደርጉት እናንተ ብቻ ሳትሆኑ እኔም አብራችሁ እስከ መጨረሻው የድል ውጤት ድረስ እፋልማለሁ። በእኛ ዘመን ኢትዮጵያ አትደፈርም ብለው ሲናገሩ ወታደሮቹ እልሃቸው፣ ወኔያቸው ዳግመኛ ይንቀለቀል ጀመር። በእልህ ይናገሩ የነበሩት ጓድ መንግሥቱ ኃይለ ማርያም በንግግራቸው መጨረሻ ላይ በቂ ኃይል አሰልጥነንና አደራጅተን አገራችንን የወረረውን የሶማሊያ ጦር ረግጠን እስክናባረር ድረስ በካራማራ አካባቢ መሽጋችሁ እንድትከላከሉ ብለው ለጦሩ ትዕዛዝ ሰጡ። ጦሩም ትዕዛዙን ተቀብሎ ምሽጉን በማጠናከር በመከላከል ጦርነት ተጠመደ። በጦር ውስጥ ተሰግስገው ጦሩን ለውድቀት ያበቁት አባላት ተጋልጠው በጦሩ ፊት ተቀጡ። ጓድ መንግሥቱ ይህን ወሳኝ እርምጃ ባይወስዱና አመራር ባይሰጡ ኖሮ የኢትዮጵያ መልክ ይቀየር እንደነበር የታሪክ ድርሳናት ይናገራሉ። አሁንም ሀገራችን ያለችበት ጦርነት በቶሎ ተጠናቆ ሀገራችን ወደ ቀደመ ሰላሟና ልማቷ እንድትመለስ አበክረን መስራት፣ የሀገራችንን ዳር ድንበር ለማስጠበቅ እየተዋደቁ ላሉት ጀግኖቻችን ከጎናቸው ሆነን ክብር ልንሰጣቸው ይገባል። ውድ የአዲስ 1879 አድማጮች፣ አገራችን ሳትፈልግና በሌላው ላይ ሳትደርስ ጠላት የበዛባት ቢሆንም በሰላም ወዳድነቷና አትንኩኝ ባይነቷ በብዙዎች ዘንድ የተከበረችና የታፈረች ናት። ጀግኖች ልጆቿ ለዘመናት ሲፋለሙ የኖሩትና ዛሬም ይህ ትውልድ በቁርጠኝነት የሚታገልላት
አንድነቷን ለመጠበቅና ሰላሟን ለማረጋገጥ መሆኑን ብዙዎች ይመሰክሩላታል። በአንጻሩም ቀጥረኞች በሚወረወርላቸው መናኛ ሳንቲም ህሊናቸውን ሸጠው ታሪኳን ለማጉደፍና ጦረኛ አስመስለው ማቅረብ የሌለባትን ጥላት በመቀባት ሊያጉድፏት ይፍጨረጭራሉ። በሀገራችን ውስጥ በጎ ነገር የሌለ ይመስል ክፉ ክፉን እየመረጡ እያጋነኑ የሌለውንና ያልተደረገውን እየጨማመሩ የልጆቿን የእልህኝነትና የቆራጥነት መንፈስ በሐሰት ፕሮፓጋንዳ ለማደንዘዝና የፍርሃት ስነ ልቦና ለመንዛት ይሞክራሉ። ዓለም አቀፍ ገጽታዋንም ለማበላሸትና የዓለምን ሕዝብ አመለካከት ለማውገርገር ሌት ተቀን ይከንፋሉ። ይህ ደግሞ በሂደት የሚስተካከል ነው። ይህንንማ መቻጣ ነው። እኛ ኢትዮጵያውያን አንድ ከሆንን ብዙ ነገሮችን መስራት እንችላለን። በአንድነታችን አሸናፊ ሆነን ታሪክ እንሰራለን። ይህን ደግሞ እናደርገዋለን፣ በተግባርም እናሳያለን። እኛ ኢትዮጵያውያንን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን እየጣት ምልክት እነካ ለማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን። አዲስ 1879